ስሜ ፈለቀ አባተ ይባላል። አሁን ላይ ወልቂጤ ዩኒቨርሲቲና እዚህም አዲስ አበባ የፖስት ግራጁዌት ጥናት ላይ ነው የምገኘው። ቀደም ሲል የጉራጌ ዞን መንግስት ኮሙኒኬሽን መምሪያ ኃላፊ ነበርኩ። በሙያዬ ጋዜጠኛ ነኝ። የበቃው ደራሲ ባልሆንም ስነ ጽሁፉም ላይ አለሁ። ከጉራጌ አንጻር በጉራጌ ባህልና እሴት ላይ ያተኮረ አንድ ወጥ የታተመ መጽሐፍ አለኝ። ሌሎች የታተሙና ያልታተሙ ጽሁፎች አሉ። አሁን ከምናነሳው ከክልል እንሁን ጥያቄ አንጻር ማህበረሰቡን ወካይ የሆኑ የሲቪክ ማህበራት ሀገር አቀፍና ዓለም አቀፍ ማህበራቶች አሉ። የምሁራን አደረጃጀት አለ፣ የወጣት አደረጃጀት አለ። በግልም በአክቲቪስት ብሎገር ደረጃ የሚንቀሳቀሱ አሉ። የነዚህ ጥምረት የህዝብ ግንኙነት ክንፉ ላይ አገልግሎት ከሚሰጡ ወንድምህቶች መካከል አንዱ ነኝ። እንግዲህ ጉራጌ አገራዊ በሆነ እሳቤው በኢትዮጵያ አንድነት ላይ ጠንካራ እምነት አቋም ያለው ማህበረሰብ ነው። በዚህ አቋሙም በሀገሪቱ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ተንቀሳቅሶ ጥረቱን ከሰው ጋር ከመላ ኢትዮጵያውያን ጋር ያለው ተግባቦቱ የስራ ትጋቱን ተጠቅሞ በላቡና በጥረቱ የሚኖር ህዝብ ነው። ይህ ህዝብ በሀገሪቱ ማህበራዊ ኢኮኖሚያዊ ልማት ላይ እንደ ሌሎችም የኢትዮጵያ ብሔር ብሔረሰቦች የራሱ ጉልህ አስተዋጽኦ እያበረከተ ያለ ህብረተሰብ ነው። ይሄ ህብረተሰብ እንደዚህ አይነት ስነ ልቦና የገነባው እንደዚህ አይነት ስብዕና የኖረው በቀደመ ብሔረሰባዊ ማንነቱ ላይ በተከለው መሰረት ነው። ቀድሞ ጉራጌ ሆኖ አሁን ኢትዮጵያ የ3000 ምን በላት ከዛም በላይ ታሪካላት የዘመናዊ ማዕከላዊ መንግስቱን ከመመስረቱም በፊት ጉራጌ ከእንጆሪ ስርዓቱ አንስቶ ቀደም ሲል ገና ድሮ ኢቭን ዛሬ አሁን መስቀል ብሎ የሚያከብረው በዓል እንኳን ወህመያ ብሎ ሲያከብረው ያረፋውም በዓል በዛ ሰዓት እንኳን ስለ ክርስትና ስለ እስልምና ሃይማኖቶች ባልተስፋፉበት ወቅት እንኳን አንድ ጠባቂ ኃይል አለ፣ ፈጣሪ አለ፣ ያ ኃይል መመስገን አለበት ብሎ ክረምቱን ተሻግሮ በበጋ ወቅት ላይ አደይ ሲፈነዳ ፈጣሪን የሚያመሰግንበት ስርዓት የነበረ ነው። ወህመያን እንኳን ብናይ ኋላ ላይ ከሃይማኖት መስፋፋት ጋር ወደ መስቀል ወደ አረፋ የተሻገሩት እሴቶቹ እንኳን በባህላዊ መሰረት ሁሉ ያላቸው ናቸው። አሁን አገር የመውደዱ ጉዳይ፣ ስራ የመውደዱ ጉዳይ፣ ከሌሎች ተግባብቶ የመኖሩን ጉዳይ የገነባው በዛ ባህላዊ እሴቱ ነው። ማህበረሰቡ ከእንጆሬ ስርዓት በኋላም በ16ኛ ክፍለ ዘመን የቂጫና የሴራ ስርዓት የገነባ ማህበረሰብ ነው። እንዴት በፍትህ መዳኘት ከገዳዩ እንኳን ትውልዱ ከገዳዩ እንኳን ሙራደም መዳራ የመዳራ መዳራ ሙሉ ደም በስተት የተፈጸመ ግድያ በፍጹም ስተት የተፈጸመ ግድያ ብሎ ፈርጃ በጅቶ እንኳን ከገዳዩ ጋር ትውልዱ ታርቆ ተስማምቶ እርቅ አውርዶ የቀደመው ፍቅሩን እንዲመልስ የሚያደርግበት መንገድ ሁሉ ከሆደ ሰፊነትም ከተግባቦት አንጻር እስከዚህ ድረስ እንኳን የህግ ማዕቀፍ አበጅቶ ትውልዱን የገነባ ህዝብ ነው። የስራ ፍቅሩም የተገነባውን አሁን አገር የመውደዱ ሰፊ ህዝብ ሰፊ አገር የመውደዱ መሰረቱ ያ ባህሉ ነው፣ የቀደመ ባህሉ ነው። ጉራጌ ሆነ ከወላጆችህ ጋር እንጨት ፈልጠ ሳር አጭደ ከብቶች አግደ በደቦ የዝ ቀድሞም የተመሰረተ ነው። አሁን የደቦ አሁን የምንለው የህብረት ስራ አሁን የምንለው ዩኒየን ከመፈጠሩም በፊት በባህሉ ስራ በዛ ልክ ገና በልጅነትህ ስራ ለምደ ለታላላቆች ተላልከ ያገኘውን የምትቆጥብበት ሁሉ ውጆ ደማዳ የሚባል ቀድሞ ገና ድሮ በደረቅ የበጋ ወቅት እናቶች ከብቶች ወተት የመስጠት አቅማቸው ሲዳከም ወተት ሁሉ ከማዋጣት ቂቤ ከመሰብሰብ የሚጀምር በባርተር የገንዘብ ግብይት ከመጀመሩ በፊትም የቃ ግብይት ላይ ቁጠባ የፈጠሩበት በገንዘብ ግብይት ሲጀመርም ወደ እቁብ እድር የዘመናዊ ባንክ ከመፈጠሩ በፊት ራሱ ሰጨት የሚባል ባህላዊ የባንክ ስርዓት ሁሉ የነበረበት ነው። ከዚህ የቁጠባ ባህሉ የስራ ፍቅሩ የተላላቆች ጉራጌ
ልጅ የእግዚአብሔር ነው የሚል እምነት ያለው ነው። አንተ የኔ ልጅ በመሆንህ ብቻ እኔ የምቆጣጠርህ ሳይሆን የፈጣሪ ልጅ ነው ብሎ መንገድ ላይ የሚያገኘው የተሳሳተን ህፃን የሚያርቅ የሚደግፍበት የሚያስተምርበት ባህል ያለው በዛ መልኩ የተገነባ እሴት ይዘን ነው እኮ ዛሬ ግሎባል በሆነው ዓለም በሊትሬቸሩም ላይ ትልቅ አገር፣ ትልቅ ህዝብ፣ ትልቅ ገበያም ከመሆኑ በላይ ትልቅ የዲፕሎማሲም የሚሊተሪም አቅም ነው። ይሄንን ቀድሞ የተረዳ ማህበረሰብ እኮ ነው። ይሄንን እሴቱ ይዞ ነው ጉራጌ ከቀዬ ወጥቶ በንግዱ ላይ ከሌሎች ኢትዮጵያውያን ወንድም እህቶቹ ጋር አብሮ መኖር የጀመረው። ጉራጌ ኢቭን ማዕከላዊ መንግስቱ በፊት የተበታተኑት ነገስታቶች ወደ አንድ ማዕከላዊ መንግስት ሲሰበሰቡ ለምሳሌ ከምኒልክ ጦር ጋር አሁን እዚህ ራስን በራስ ከማስተዳደር በራስ አገዝ ልማት ጋር ያለውን ነገር ብናየው ጦርነት ገጥሟል። ጉራጌ አካባቢ ጦርነት ነበረ። አረቅጥ ላይ አረቅጥ ምት አለቅጥ ጦርነት ደም ፈሰሰ፣ ውጊያ ነበረ ከሚል የተጠራ ስም ነው። እነ አጋዝ ኬሮ ዳርሳሞ፣ ሌሎችም የጉራጌ አርበኞች የተሳተፉበት ያኔ ያ ጦርነት አገር ካለመፈለግ ማዕከላዊ መንግስት ካለመፈለግ የተነሳ አልነበረም። ትልቅ አገር እፈልጋለሁ፣ ማዕከላዊ መንግስት ያስፈልገኛል፣ ለዛ መንግስትም እገብራለሁ፣ ነገር ግን በምስለኔ አልተዳደርም፣ ራሴን በራሴ በባህሌ ቀደም ሲል በገነባሁ ባህልና እሴት። እስከዛ ጅማሮው የዛሬ አይደለም፣ የቆየ የታሪክ ባክግራውንድ ያለው ነው። ስለዚህ እነዚህ ነገሮችን ይዞ ነው ትውልዱ አካባቢውን ተሻግሮ በመላ ኢትዮጵያ ላይ ተንቀሳቅሶ ይህን አይነት ገጽታ እንዲኖረው ያደረገው። ይሄ እሴቱ ነው አሁን ጉራጌ እያጣ ያለው። አሁን ያለበት ሁኔታ አካባቢውን የምንመለከት ከሆነ ይሄ ቀድሞ የተነሳበት መንገድ ጠፍቶት ለሀገር ባበረከተው አስተዋጽኦ ልክ አካባቢው የማያለማበት ሁኔታ ነው የተፈጠረው። ከምን ቀድሞ ጉራጌ በባህላዊ እሴቱ የተገነባበት ትውልዱ የገራበት መንገድ ለማንሳት ሞክሬያለሁ። የግብይት የገንዘብ ልውውጡም ስርዓት ከተጀመረ በኋላ እኮ ጉራጌ በኢትዮጵያ የትኛውም ስቶሪ አገላብጥ ከመሰረተ ልማት አንጻር በኢትዮጵያ አይደለም በአፍሪካ ቀዳሚ የሚባል የራስ አገዝ ልማት እንዲያደራጅ እድል የፈጠረለት የተቀረጸበት ባህል ነው፣ ስነ ልቦናው ነው። ይሄ በመኖሩ በምዕራብ ከወልቂጤ እስከ ሆሳና ድረስ በነ ጀኔራል ወልደስላሴ በረካ አስተባባሪነት ከማህበረሰቡ በተዋጣ ገንዘብ ጢና መንግስት ያዋጣ ከማዕከላዊ መንግስቱ ጋር በመንገድ በጠጠር መንገድ ልማት ጉራጌን ብቻ ሳይሆን የደቡብ ማዕከላዊ ዞኖችን ሁሉ ያስተሳሰረ ማህበረሰብ ነው። ጉራጌ በምስራቅ ከአለም ገና እስከ ወላይታ ሶዶ ድረስ በነ ይልማ ጀኔራል ይልማ ሽበሺ አስተባባሪነት ወረዳዎችን ከማስተሳሰር አጠገቡ ያሉት ማዕከላዊ የደቡብ ማዕከላዊ ዞኖችን ከማስተሳሰር ባለፈ ከማዕከላዊ መንግስት ጋር ያገናኘ የህብረተሰብ ክፍል ነው። ከትምህርት ልማቱም አንጻር ከትምህርት ልማቱ የምድብር ሀይ ስኩል እንግዲህ አፈጣጠሩ እዛ ጋር ቀድሞ በነበረው ከባለ ርስቶች በየቤተ ጉዳጌ የተውጣጣ ሀብት ሰብስቦ መሬት ሁሉ ገንዘብ ተከፍሎበት ነው ያ ትምህርት ቤት እዛ ጋር ጉራጌ በመገንባቱ ከመንግስት ጋር ተናቦ ጉራጌው ብቻ አይደለም የተማረበት፣ ትልልቅ ምሁራኖች የሚባሉት እነ ፕሮፌሰር በየነ ጴጥሮስ ሳይቀሩ እዛ ቦታ ለጉራጌው ብቻ አይደለም በዛ ልማቱ የተረፈው በዙሪያው ላለው የማህበረሰብ ክፍል ለሁሉም ወንድም እህት ለሆነው ኢትዮጵያዊ ይሄ እሴቱ ነው ይዞ ለኢትዮጵያም ጭምር በላቡ በጥረቱ አስተዋጽኦ። ያ እሴቱ ግን ሄዶ መጀመሪያ መነሻው ላይ ማዕከላዊ መንግስቱ ሲመሰረት በዛ መልኩ የቀደመውን እሴቱን ይዞ የቀጠለበት፣ ኋላ የክፍለ ሀገር አደረጃጀት ሲፈጠር ደግሞ ጉራጌ አሁን ባለበት አንድ ዞን ብቻ ሳይሆን በምዕራብ የጨቦና ጉራጌ አውራጃ፣ በምስራቅ የሐይቆችና ቡታጀራ አውራጃ በሁለት ዞንም ጭምር የክፍለ ሀገር የሸዋ ክፍለ ሀገር አደረጃጀትን ተከትሎ እንደ ማንኛውም ኢትዮጵያዊ በዛ አደረጃጀት ተካሎ ሲኖር ነበረ። ችግር አልነበረውም። የብሔር ብሔረሰብን ማዕከል ያደረገ አደረጃጀት ሲፈጠርም የመጀመሪያ ጥያቄው ነበረ። ትግሉ ላይ ብዙ መስዋዕትነት ተከፍሏል። ብዙ ሰዎች የህይወት መስዋዕትነት ከፍለዋል። እንጀራቸውን አጥቷል። ብዙ ነገር ነው የተፈጠረው። ገና በክልል ሰባት ሲደራጅ ክልል ሰባት ፈርሶ ወደ ደቡብ ሲደራጅም አሁንም በተመሳሳይ ሁኔታ ይሄ ጥያቄ ዛሬ አይደለም የቆየ
ከነከሌ ተብሎ የሚደመር ከሌ ስላነሳ የሚባል አይደለም። ይሄ ቆየ መሰረት ያለው ነው። ይሄ ጥያቄ ባለመመለሱ ጉራጌ በራሱ ጉዳይ ቀድሞ መንገድ የሰራ ጉራጌ ቀድሞ ትምህርት ቤት የገነባ የጤና ተቋማት የገነባ ጉራጌ ራሱን በራሱ ያስተዳደረና በራስ አገዝ ልማት እየሄደበት ያለ መንገድ እንዲጨናገፍ ነው የተደረገው። በሱ ጉዳይ ሌሎች ነው እንዲወስ ሲወስኑ የቆዩት። ሌሎች እየወሰኑ በመሄዳቸው የጠጠር መንገድ የሰራ ጉራጌ አስፋልት ሊሰራለት ሲገባኮ ቆመህ ጠብቅ ነው የተባለው። ሃይ ስኩል የገነባ ጉራጌ ኮሌጅ ማግኔት ሲገባው ዩኒቨርሲቲ ማግኔት ሲገባውኮ ቆመህ ጠብቅ ነው የተባለው። አሁን በዞኑ ላይ የተገነቡ የመሰረተ ልማቶች ኮልቂጤ ሆሳና ያስፋልት መንገዱም ከጉብሬ ቡታጀራ ዝዋይ ያለው ያስፋልት መንገድም ምርጫ 97 ህዝቡ ኖ ከዚህ በላይ አልጨቆንም ብሎ በያዘው አቋም ከዛ በኋላ መንግስት እንደውም ኖ እንዴት አልመረጥከኝም ብሎም በሰነድ ጽሑፍ ከጉራጌ መብቱን ከማያስከብርለት የነፍጠኛ ኃይል ጋር ተሰልፏል ብሎ ሰነድ እስከማዘጋጀትም ሄዶ ህዝቡ ሳይሸማቀቅ የታገልኩን ለመብቴ ነው ብሎ ወደ ራሱ ሐሳብ መንግስትን አምጥቶ የፌደራል መንግስትና ነፍሳቸው ይማረው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የክልሉ ርዕሰ መስተዳደር የነበሩት ሽፈራው ወደ ህዝቡ ተመላልሰው ማጠቃለያ መድረኮች ተፈጥረው የፌደራል መንግስት እንደ ፌደራል መንግስት የሚሰራውን ለይቶ ዩኒቨርሲቲ ምላሽ ለመስጠት የአስፋልት መንገዶቹ የኃይል የመካከለኛ ኃይል እና የመስኖ ግንባታ የኮሌጆች ክልሉ ወስቶ የክልል ጉዳይ በሂደት ይመለሳል ብለው በዚህ መልኩ በትግል የመጣ ነው። እስከዛ ጊዜ ድረስ ግን ከዛ በኋላ የተገቡ ቃሎችም ቆዩ። ክልልነት ፋይዳው ብዙ ነው። አንደኛውና ዋናው ነገር የራስህን ጉዳይ አንተው ራስህ ነው የምትወስነው። ሌላው በደሳለኝና በመሰለኝ አይወስንብህም። ፍላጎትህን የማህበረሰብህን ጥያቄ የመልማት እድልህን የምትጠቀምበት ነው። ስለዚህ አንደኛው ነገር ፋይዳው የራስህን ጉዳይ ራስህ እንድትወስን ራስን በራስ የማስተዳደር የአሁን የምንከተለው የህብረ ብሔራዊ ፌዴራሊዝም ስርዓት እውን የሚያደርግ እድል የሚሰጥ ነው። ሁለተኛ አስተዳደራዊም ማህበራዊም ፖለቲካዊም ኢኮኖሚያዊም ፋይዳዎች ስላሉት ነው። አስተዳደራዊ በሆነ መንገድ ህዝቡ ፍትህ ለማግኘት ዳኝነት ለማግኘት አስተዳደራዊ አገልግሎት ለማግኘት ከቀዬው አይፈናቀልም። እዛው በአካባቢው ክልላዊ አስተዳደር ባለው መዋቅር እነዚህ አገልግሎቶችን በቅርበት ያገኛል። በቅርበት ማግኘት ብቻ ሳይሆን የሱን ስነ ልቦና የተረዳ ቋንቋውን የሚያውቅ ፍላጎቱን የሚያውቅ አገልጋይም ጭምር ይኖራል። ስለዚህ አንደኛው የሱ የውስጥ መሻቱን የሆነ ባስተርጓሚም ጉራግኛ መናገር እየፈለገ ወደ አስተርጓሚም የሚሄድበት ሁኔታ አይፈጠርም። ባህላዊ በሆነ መንገድ አሁንኛ ቀለም ፊደል የቆጠረንኛ አይደለም መመልከት ያለብን። አርሶ አደር አለ፣ ሌላ የማህበረሰብ ክፍል አለ። እሱ የራሱ ቫልዩ ዋጋ የሚሰጠው ባህላዊ እሴት አለው። በዛ መንገድ አገልግሎት እንዲያገኝ እድል የሚፈጥር ነው የሚሆነው። ከአስተዳደራዊ ስርዓት አንጻር እንግዲህ ቋንቋው የስራ ቋንቋ ይሆናል፣ ባህሉን ያጎለብታል፣ ሊማርበትም ይችላል። ሌሎች ነገሮችም ይሄ ዞን ሆነ የምትፈጥረው በዚህ ዙሪያ የምትፈጥረው አቅምና ክልል ሆነ ከፌደራል መንግስት እየተገናኘ በክልል ደረጃ ከምታገኘው ሪሶርስም አቅምም አንጻር በዚህ ልክ እኛ ደግሞ ሰፊ ስራ ያለብነን ከዚህ አንጻር ትልቅ እድል የሚፈጥር ነው የሚሆነው። ፖለቲካዊ በሆነ መንገድም ባንተ ጉዳይ ሌላው የሆነ ሰበዝ እየመዘዘ ኦር ተባድኖም ይሁን ወደ ሴራ ፖለቲክሱም ገብቶ ይሁን ባንተ ጉዳይ ሌላው እያንሻፈፈ ሳይሆን የራስህ አንተ ራስህ እየመረጥከው የራስህ ልጅ ፖለቲካዊ ውሳኔህም ላይ በዛ ልክ እንዲወሰን እድል የሚሰጥ ነው። ከማህበረ ኢኮኖሚ ልማት አንጻር እንግዲህ ቅድም ማህበረሰቡ የተገነባበት
ፋውንዴሽኑን ለመጥቀስ ሞክሬያለሁ። ከመንግስት አሁን ያስተዳደራዊ ማቁ በጀት ከፍ ያደርግብኛል የሚል ስጋት ሊኖር ይችላል። ጉራጌ ግን ከመንግስት ጥይና ሳንቲም አይፈልግም። የመንግስት በጀት እኮ እርሾ ነው፣ ምትመላበት ምትለማበት እርሾ ነው። የመንግስት በጀት በሌለበትም ወቅት እኮ ይሄ ማህበረሰብ በተለያየ አደረጃጀት በጀፎራ በክፍለ ህዝብ በጥብ በቁብ በድር በጀዝ ባለው ይሄ አሁን ይሄ ለፖለቲካው ምንጠቀምበት 1-5 ምናምና ምትለው ሳይሆን ባህላዊ ሴቱን ተከትሎ በውቸር በቤተክርስቲያን በመስጊድ እየተገናኘ እየተወያየ አቅሙን እያሰባሰበ ይሰራው የነበረ ልማት ነው ያጣው። ስለዚህ አሁን ይሄ ድል ሲያገኝ ትምርትም ላይ ጤናም ላይ መሰረተ ልማቱም ላይ አይደለም ዛሬ በሰለጠነ የተሻለ አቅም በተፈጠረበት ወቅት ይቅርና ትናንት በጨለማው ወቅት እንኳን ያለውን ነገር ወይፈኑን አውጥቶ ጊደሩን አውጥቶ ከዛም ያነሰ ደሃ የሚባል በጣም የመጨረሻ ከድህነት ወለል በታች የሚባለው ሰው እኛ ጋር ፍርዝዝየ ጉርማሳ የፍረደደን ጉርማሳ የሚባለው በጣም የደህየው እንኳን በዚህ ልማትማ እኔም አሻራ ሊኖረኝ ይገባል ብሎ በዛ ልክ እርሾ የነበረው ህዝብ ነው። ስለዚህ ያንን ድል በመጠቀም ማህበራዊ ኢኮኖሚያዊ ልማቱን አሳልጦ ይመራበታል። ከምንም ነገር በላይ ራሱን በራሱ በማስተዳደር ቀድሞ በአፍሪካ ቀዳሚ የተባለውን የራስ አገዝ ልማቱን የሚመራበት ማንም ጣልቃ እየገባ የሚሰራበት እድል ይፈጥራል። ከኢንቨስትመንት አንጻር ትልቅ እድል፣ ዞኑ ትልቅ ፖቴንሻል ያለው ነው። ለማዕከላዊ ገበያ ቅርብ የሆነ ዞን ነው። በምስራቅ በ80 ኪሎ ሜትር ነው የምታገኘው፣ በምዕራብ በ150 ኪሎ ሜትር ነው የምታገኘው። ጠዋት ተመርቶ ከሰዓት መርካቶ የሚደረስበት ነው። ማህበረሰቡ ጥሩ የሥራ ባህል ያለው ድረድግ ብሎ የሚናገር በርቸ ጡር ከቤት ያውጣ ክፉ ነገር ለዘሬ አይድርስ ብሎ እስከዚህ ድረስ ባህላዊ ሴት ያለው በሥራ የሚያምን ከሰው ኃይል አንጻር እንደዚህ አይነት ሴት ያለበት ነው። ከግብአት አቅርቦት አንጻርም ዞኑ ሶስት አግሮ ኢኮሎጂ ያለው ነው። ደጋ ወይና ደጋ ሞቃታማ ቆላማ የምንለው የአየር ንብረት ያለው ነው። ለግብርና ለአግሮ ፕሮሰሲንግ ለማኒፋክቸሪንግ ለኢንዱስትሪ የተመቸ ዞን ነው። ስለዚህ ያንን እድል እንዳንጠቀም ያደረጉን ነገሮች አሉ። በኢንቨስትመንት አቅም እንኳን አይደለም አገር አቀፍ ኢንቨስትመንት ፎሬን ኢንቨስትመንት ይቅርና ተወላጁ አቅም እንዳለው ተወላጁ ማንም ይመሰክራል። እንግዲህ ከተማ ያሞቀ አገር ያለማ የሚባለው ጉራጌ የለሙ ልጆችም አሉ። ገብተው ኢንቨስት ማድረግ ሲፈልጉ በተለያየ በዚህ በሴራ ፖለቲክሱ ውጥረት በተለያየ በግጭት ውጥረት በኢንቨስትመንት ጉዳይ ቀጥታ ዞኑ ሳይሆን ኢንቨስትመንት ጉዳይ በመሬት ጉዳይ በኢንቨስትመንት ጉዳይ የሚወስነው እኮ ክልሉ ነው። የመጣው ኢንቨስትመንት ፍሰትም ክልሉ ያለው ፖዚሽን ላይ ያለው ኃይል ነው የሚጓተትበት። እነዚህ ተወላጁ እንኳን መጥቶ እንዳይለማ ሰፊ የሴራ ሻጥር ሲፈጸም፣ አሁን ግን ቀጥታ ይሄ ድል ካገኘ አይደለም የተወላጁን አቅም ለሌሎች ኢትዮጵያውያን አቅም ካለው የዞኑ የኢንቨስትመንት ፖቴንሻል አንጻር የውጭ ኢንቨስትመንትን መሳብና በአጭር ጊዜ መልማት የሚችል አካባቢ በመሆኑ ክልል የመሆን ፋይዳው በዚህ ልክ ሊጠቀም የሚችልበትና ቀድሞ የተጎዳበት መሆኑን መያዝ ያስፈልጋል። ፖለቲካዊ ጥቅሙ ቅድም ያልኩት ፖለቲካው አንዱ የራስህ ጉዳይ በራስህ የመወሰን አቅም ማግኘትህ ነው። አገራዊ በሆነ ሁኔታ የትስስር ማዕቀፉም ላይ እኮ ጉራጌ ክልል ሆኖ የሚጠፋ አይደለም እኮ። ጉራጌ እንደውም ከኢትዮጵያ ማዕቀፍ ከሰፊ ገበያ ማዕቀፍ ሲወጣ ከባህር እንደወጣ አሳ ቁጠረው። አገር ትልቅ አገር ትልቅ ህዝብ የሚፈልግ ህዝብ ነው። ቀድሞም አሁን በሊትሬቸር እየተጻፈውም ይሄ ግሎባል አስተሳሰብም ከመፈጠሩ በፊት እኮ ጉራጌ በገነባው ባህላዊ እሴት ትልቅ አገር ትልቅ ህዝብ ትልቅ ገበያ ነው ብሎ እኮ ቆዳህን ሳይመርጥ ስጋህን አጥንትን ሳይቆጥር እኮ በሄደበት ሄዶ ተቃቅፎ በላቡ የተፈጥሮ ሪሶርስ የኔ ነው የኔ ነው ብሎ ተጋፍቶ ሳይሆን እውቀቱን የመግባባት ችሎታውን ልፋቱን
ቅድም ኢንዲያ ስንት ስታነሳው እንደነበረው እኮ የኢትዮጵያ ንግድ ስርዓት እኮ ተቆጣጣሩ ሲወጥ ጀጎት ነበሩ። አረብ፣ አርበን፣ ግሪክ፣ ተርኪሽ መርካቱን የተቆጣጣሩት እነሱ ናቸው። ጉራጌ ተሸክሞም ሊስትሮም ጠርጎ ጀብሎም ማዙሮ ያለውን ቀድሞ በገነባው የቁጠባ ስርዓት በባንክ ያገኘውን በባንክ የተጠራቀሙን ወደ ቁብ እየቀየረ ጀብሎውን ወደ ኪዮክስ እየቀየረ ኪዮክሱን ይሄ ካስተመር ሰርቪስ አሁን ካስተመር ሰርቪስ ምን ብለው አፍሮቹ ጉራጌ ቀድሞ ፈጥሮታል። ለምሳሌ አረቦቹ፣ አርመኖቹ፣ ግሪኮቹ እቃ ልትገዛ ወደ ሱቅ ስትሄድ ምንላከው ህፃን ልጅ ነው ልጆች ናቸው ታዳጊዎች ናቸው ልጆች ሲመጡ ከረሜላ ማነው መርፌ ቆልፍ መርፌ ነበር የሚሰጡት ልጆቹ ሲላኩ ሁሉም ይሄን ተመልሰው እንዲመጡ የውጭ ዜጎቹ ይሄን ሲያደርጉ ያየ ጉራጌኮ ምንላከው ልጅ ነው ያው ሲመጣ ከረሜላም እየሰጠ እርሳስም እየሰጠ መልኩን ቀይሮ ሰርቪሱን ቀይሮ ይሄ ጉድ ሞርኒንግ የሚለው ምናልባት ትንሽ ወይ የቅጠል ሻይ ማስ እሱን ማስተዋቂያ ካየ በረብ አፍሮቹን አሁን ሰው ቋንቋው አማርኛ አይችልም ወይ ብሎ ዝም ብሎ አውርዶ የሚተረጉም ሰው ሊኖር ይችላል። ያው በስነ ጽሁፉም ቢሆን አንተ ማን እንደሆንክ የምትገለጽበት በቋንቋህ ሊሆን ይችላል፣ በአክቲንግህ ሊሆን ይችላል፣ በገስቸር በተለያየ ነገር ማለት ነው። ስለዚህ ከዛ አንጻር የተገለጸ ይሁን እንጂ አፕሮቿ ያቺ ልጅ ተመላልሳ መጣ እንድትገዛ ከስተመር አፕሮች የማረጋው መንገድ በዛ ልክ ሁሉ የተቃኘና የውጭ ዜጎች የተቆጣጠሩት የንግድ ስርዓቱ አገራዊ መልክ እንዲኖር ያደረገ ነው። ጉራጌ ዛሬ አገር ገነባ፣ ከተሞች አሞክ፣ ኢንዱስትሪ ማዕከል ፈጠረ፣ ሁሉም እንደዚህ አሞካሽዋል። በአገራዊ አንድነቱን ሁሉም ያደንቀዋል። ይሄንን ከየት ነው ያመጣው? አሁን እኔ ከጥላቻ ለምሳሌ የክልል ጉዳይ ሲነሳ አገር የሆነውን ጉራጌ ልታጠቡት ነው ወይ የሚል ነገር፣ ጉራጌ ከኢትዮጵያ ወጥቶ ከኢትዮጵያ ማቀፍ ወጥቶ ወደ ክልል አንድ ጎሬ ውስጥ ልትሰበስቡት ነው ወይ? የትኛው ነው ከጎሬው ወጥቶ ከኢትዮጵያነት ማዕከል ወጥቶ ጎሬው ላይ የተሰበሰበው? አማራ እኮ ክልል አለው ግን ኢትዮጵያ ውስጥ አለ። የትኛውም በኢትዮጵያ ጫፍ ላይ ተንቀሳቅሶ ይሰራል። ኦሮሞ ክልል አለው ከኢትዮጵያ ማዕከል ወጣይ እኛም አለን እነሱ ጋር እነሱም እኛ ጋር አለ። ሁሉም እንደዛ አፋርም ሶማሌም ሌላም ጋር ብትሄድ እንደዛ። እኛ ደግሞ ኢትዮጵያን የምንወድበት ስነ ልቦና የገነባ ነው። ያንን እሴት ያገኘነው እኮ ቀድመን በባህላዊ እሴት በባህላዊ መንገዳችን ነው፣ በጉራጌነታችን ነው። ያን የፈጠረልን እድል ነው ተጠቅመን ኢትዮጵያ ውስጥ ቅድም ስታነሳው የነበረ ኢሜጅ እንዲኖረን ያደረገው የራሳችን አስተዋጽኦ እንዲኖር ያደረገው ይሄ ሀገራዊ አንድነቱ ሰፊ ሀገር ሰፊ ህዝብ የመውደዱና ተዋህዶ የመኖሩ የመስራቱ ጉዳይ የፈጠረለት እሴቱ ነው። ጉራጌ አሁን ክልል የመፈጠር የሚባለው ነገር ከመፈጠሩም በፊት እኮ ጉራጌ ለባህሉ ቫልዩ ዋጋ አለው። ታቃለህ አንተ መስቀልን ታቃለህ አረፋን ታቃለህ ጉራጌ ካለበት ሁሉ ነቅሎ የሚገባው ወቅት ታቃለህ። በዛ ሰዓት እኮ ጉራጌ የለፋበት ለፍቶ ያገኘው ካገኘው ጥሪት ላይ ላሳደገው ለዚህ ላበቃው ማህበረሰብ የሚችለውን አድርጎ ተመርቆ በባህሉ እሴቱ ጀፎሮ በሚፈቅደው ማሳብ በሚፈቅደው የሚደግፈውን ደግፎ ለባህሉ እንደዚህ አይነት ቫልዩ የራሱን ቫልዩ አድ የሚያደርግም ቫልዩንም ጭምር እሴቱንም ጭምር የሚያከብር ማህበረሰብ ነው። የክልል አደረጃጀት ሲመጣ ግን ይሄ እሴት ያለው ህዝብ በአንድ በኩል ራሱን እየገነባ በሌላ በኩል ለሀገር እየጠቀመበት ያለውን እሴት ግን እንዲያጣ ነው የተደረገው። ተከልክሏል። ህገ መንግስቱ አይደለም በክልል የመደራጀት የብሔር ብሔረሰብ መብት እስከ መገንጠል ብሎ አንቀጽ 39 ያስቀመጠ ነው። የገነጠሉም ናቸው። አሁንም ያን ግን ራሴን በራሴ ላስተዳድር ቀድሞ የነበረኝ እሴት ነው፣ አገር የገነባሁበትም ነው፣ እጠቀምበታለሁ። ጉራጌ ቢጠፋ ማን ይጠቀማል? አሁን እኮ እየጠፋ ነው። ቅድም ለማሳየት ሞክሬያለሁ። ጉራጌ የነበረበት ስፋት የኖረበትን ጉራጌ ለሁለት ማንም ላይ ባልሆነ ሁኔታ እኔ የስልጤን የማንነት ጉዳይ አከብራለሁ የህዝብ ውሳኔ እስከሆነ ጊዜ ድረስ፣ ግን ጉራጌ ሆነን አብረን የነበርን በኢትዮጵያ ታሪክ ውስጥ በኢትዮጵያ የፖለቲካ ታሪክ ውስጥ
ኦሮሞ ኦሮሞ ነው፣ ትናንትም ኦሮሞ ነው ነበር፣ ዛሬም ኦሮሞ ነው፣ ትግሬ ትግሬ ነው፣ አማራ አማራ ነው፣ ወላይታ ወላይታ፣ ሁሉም ማንነቱ ብሔረሰብ ማንነት ተጠብሮ ነው ያለው። በጉራጌ ላይ ግን አዲስ ማንነት ነው የተፈጠረው። ይሁን የህዝቡ ፈቃድ እስከሆነ እናከብራለን። አሁንም አንድ የሚያደርጉን ብዙ ነገሮች አሉ። የባህል ትስስሮች አሉ፣ ስራ ላይ ያለን ትብብር አለ። ለገም የህዝብ ለህዝብ ግንኙነቱ ተጠናክሮ በዛ ልክ ተግባብተን መኖር የምንችልበት እድልም ይፈጠራል። ግን አሁን ከዛም ወርዶ እኮ ሌሎች ሌሎች ነገሮችም ላይ እየተገባ ያለበት የክልል ጥያቄ ለጉራጌ የመዋቅር ጥያቄ ብቻ አይደለም፣ የህልውና ጥያቄ ነው። የመኖር የመጥፋት እውነትም ኢትዮጵያን የሚወድ እውነትም ለኢትዮጵያ ዋጋ ነበረው ጉራጌ ብሎ የሚያስብ የማህበረሰብ ክፍል ወይ ሌላ ብሔር ከልቡ ከሆነ እየጠፋ ላለ ጉራጌ ቫልዩ አድ ማድረግ አለበት። ምክንያቱም እኛ ክልል የምንጠይቀው እኮ ለመገንጠል አይደለም። ከሌላው ኢትዮጵያዊማ ተነጥለንም እኮ መኖርም እንችል አይደለንም፣ በባህሪያችንም በስሪታችንም። ግን ያንን የፈጠረልን ባህላዊ አደረጃጀት፣ ያንን የፈጠረልን ራስን በራስ የማስተዳደር በራስ አገዝ ልማት የመልማት እድላችን ጠፍቶ ማህበረሰቡ ቁልቁል ነው እየወረደ ያለው። በጣም ማደግ የሚችልበት በጣም ኢትዮጵያን ማገልገል የሚችልበት እድሎቹ ነው እየመከኑ ያሉት። አሁን ያለው የኢትዮጵያ የፌዴራል አደረጃጀት እንግዲህ በዚህ አይነት አተያይ እኮ የእኛ ምሁራኖችም ለጉራጌ የሚበጀው የኢትዮጵያ አንድነት ነው የክልል ጉዳይ ብለው የሚሉ ነበሩ እኮ። አየ ነው ባለፉት 30 ዓመታት ጉራጌ ተጠቀመበት ተጎዳበት፣ አንድ ሺህ ነገር ቆጥሮ ማስረዳት ይቻለ የተጎዳበትን። አሁንም እኮ ምሁራኖቹ አዩት የተጎዳበትን። የሀገሪቱ ሕግ በሚፈቅድ ሁኔታ፣ የሀገሪቱ ነባራዊ ሁኔታ በሚፈቅድ ሁኔታ ህዝቡ መኖር መጠቀም ከልማቱ መጠቀም መቻል ስላለበት አሁን ያለው በብሔር የመደራጅ የክልል አደረጃጀት አሁን ላፍርስህ ብትለው አንተ ፍላጎት ስለሆነ አይፈርስም። በቋንቋ መናገር የጀመረ ባህሉን ማሳደግ የጀመረ አካባቢው ማልማት የጀመረ በብሔር የተደራጀ ክልል ዛሬ ላፍርስህና ከሆነ ከወንዝ ማዶ ከሸለቆ ማዶ ከተራራ ማዶ ከአስፋልት ማዶ ላደራጅ ብትለው አይደራጅም። ሌላ ከግራ መጓተት ወደ ቀኝ ነው የምትጓተተው። ሀሳቡን ወደ መሀል አምጥተህ አራቂ የሆነ እድል አይደለም የምትፈጥረው። ስለዚህ አሁን ባለው የኢትዮጵያ ፖለቲካ ኮንቴክስት፣ አሁን ባለንበት ነባራዊ ሁኔታ ለጉራጌ የሚጠቅመው አሁን የምንከተለው የህብረ ብሔራዊ ፌዴራሊዝም ስርዓት የተከተለ ራስን በራስ የማስተዳደር መብቱ መጎናጸፍ ነው። ይሄ ሲጎናጸፍ ለኢትዮጵያ አሁን እየሳሳ ያለውን አቅም ያፋፋል እንጂ አያጎልባትም። ኢትዮጵያ ኢትዮጵያ እኮ ለእኛ ባህርም ውቅያኖስም ናት። ኢትዮጵያ ብቻዋን አልቆመችም እኮ። ኢትዮጵያ ገባር ወንዞች አሏት፣ ባህር እንድትሆን ውቅያኖስ እንድትሆን። ከነዛ ገባሮች እኮ አንዱ ጉራጌ ነው። ጉራጌ ማንነቱን እየጠፋ እየተዋጠ በተለያየ የሴራ ፖለቲክስ ፍርክስክሱ እየወጣ ቢጠፋ እውነት ለኢትዮጵያ የሚጨነቅ ሰው በጉራጌ መጥፋት ይጠቀማል ወይ? ይሄ ነው እኮ መነሻችን፣ ሌላ ነገር አይደለም። እኛም የምንፈልገው ኢትዮጵያዊነቱ ነው። ሰፊ ህዝብ፣ ትልቅ አገር፣ ትልቅ ጥቅም የሚያስገኝ ነው። ግን ሰፊ ሆነ በምትኖርባት ሀገር አንተ እየጠፋህ የምትሄድበት ቫልዩ አለህ እየተባልክ እችን ሀገር ገንባህ ንግዱ ላይ ኢንቨስትመንቱ ላይ አስተዋጽኦ አለህ አንተ ሀገር አይደለም ወይ እየተባልክ ሀገር ሆነህ እያለ አንተ የበቀልክበትን አውድም ማለት ፌር ነው? እንደው ፖዚቲቭሊ ስናየው